ወታደር ለሀገር ዝግጁ እንደሆነ ሁሉ የጤና ባለሙያውም ህብረተሰቡን ለመታደግ ዝግጁ መሆኑን አርስ ቲቪ ያነጋግራቸው የጤና ባለሙያዎች ገለጹ። በኮሮና ቫይረስ ምክንያት ከፍተኛ ቁጥር ያለው ታማሚ ቢኖር በሚል ስጋት መንግስት ለጤና ባለሙያዎች ጥሪ ማድረጉ ይታወሳል። ከዚህ ጋር ተያይዞ የጤና ባለሙያዎች ዝግጁነት ምን ይመስላል ስንል ጠይቀናል። ባለሙያዎቹ የገባነው ቃል ኪዳን ህዝቡን ለማገልገል እስከሆነ ድረስ ለግዳጅ ሙያዊው ጥሪው ዝግጁ መሆናቸውን ነው የተናገሩት። ዝርዝር አለን። ግዴታ ነው፣ ዝግጁ ነን። እኛ ያው ለራሳችንን አሳልፈን መስጠት ነው ያለብን። እንደ ባለሙያ የሚጠበቅብንም ነገር እሱ ነው። አንደኛም ኢቲክሳችንም ነው፣ የተማርነው ግዳጃችንም ነው። እንደ ሰውም ስናስብ የእኛም ወገን ነው የሚያልቀውና እኛ የግዳጃችን ነው፣ የግድ ነው መስራትም ማገልገልም ያለብን። እንደ አንድ የጤና ባለሙያ ሆኜ ይህንን ነገር ለመጋፈጥ ራሴን በስነ ልቡናም በተለያዩ ነገሮችም በሙያዊ አገልግሎትም ለማሳተፍ ራሴን አዘጋጅቻለሁ እና ይሄ ልክ አንድ ባለሙያ መወጣት አለበት ተብሎ ከሚቀመጡ ነገሮች አንዱና ዋነኛው ሀገራዊ ወረርሽኞች ሲከሰቱ ወይም ህብረተሰቡን አደጋ ላይ ሊጥሉ የሚችሉ የጤና እክሎች ሲከሰቱ እነሱን በግንባር ቀደምትነት መጋፈጥ ነው። ስለዚህ እኔም በግንባር ቀደምትነት ለመጋፈጥ ዝግጁ ሆኜ ጥሪውን ተቀብያለሁ። ነገሮችን አነባለሁ። ከዚህ ከቫይረሱ ጋር ተያይዞ ከመድኃኒት ፍለጋ ጋር ከተለያዩ ነገሮች ጋር ተያይዞ ብዙ ነገሮችን አነባለሁ እና የማነባቸውን ነገሮች ግን እመርጣለሁ። ዓለም አቀፍ ያለውን ሁኔታ ማያለው እንደ ሀገርም እየተደረገ ያሉትን ነገሮች በቅርበት እከታተላለሁ። የሚያስፈልጉ ነገሮችንም በቅርበት እየተከታተልኩ ነው የሚገኘው። ከዚህ ጋር ተያይዞ እንግዲህ ምንድነው ያለው ነገር WHO ራሱን የቻለ ኮሮና ቫይረስ አፕዴት የሚል ድረገጾች አሉት። ስለዚህ እነሱን ድረገጾች ላይ ገብቶ ያሉትን እያንዳንዱ ነገሮች ማንበብ ነው። ፐርሰናሊም ራሴ እየሄድኩ የምነግራቸውም ባለሙያዎች አሉ። አሁን ደግሞ እዚህ አጠገቤ የማይገኙ ባለሙያዎች ምናልባትም ይሄ ሲተላለፍ ሊያዩ የሚችሉ ባለሙያዎችን የምጋብዘው ምንድን ነው WHO ድረገጽ ላይ እየገባን በየቀኑ የሚወጡ ከኮሮና ቫይረስ ጋር የተያያዙ ነገሮችን በየቀኑ እያነበብን ራሳችንን አፕዴት እያደረግን በዛ መንገድ ራሳችንን የመፍትሄው አካል አድርገን እንድንዘጋጅ ጥሬን አስተላልፋለሁ። በዚህ አጋጣሚ በዓለም አቀፍ ደረጃ ነው የተከሰተው እና ይህን ወረርሽኝ ለመመከት ደግሞ በቅርብ ያለ ነው ለሀገራችን የጤና ባለሙያዎች ነን ፊት ለፊት ላይ እንትን የምንለው። ስለዚህ የገባንለትን የሙያችንን ቃል ኪዳንም ለመጠበቅ ህዝባችንን ለማገልገል እስከሆነ ድረስ ህዝባችን የሚደርስበትን እንትን ለመከላከል ዝግጁ ነን ማለት ነው። ለጤና ባለሙያዎች የማስተላልፈው መልእክት ያው እንግዲህ ከዚህ በፊት እንደምናውቀው የሀገር ዳር ድንበር ሲነካ መከላከያ ሰራዊታችን ፊት ለፊት ላይ እንደሚገኙ እንደሚጋፈጡት ሁሉ ዛሬ ላይ ደግሞ የጤና ባለሙያው ለዚህ ነገር ዝግጁ ሆነን ሌላውን ህዝብ እያረጋጋን እንትን ማድረግ እንዳለብን የሚከፈለውን መስዋዕትነት መክፈል እንዳለብን ነው። ያ ምንድነው ማድረግ ያለብን? እኛም ቤተሰብ ነን፣ ቤተሰብ አለን፣ ሰዎች ነን እና ፕሮቴክቲቭ ማቴሪያል የተጋለጥን ሰዎች እነዚህ ጋር ተጋልጠናል እና እንደ ሌሎቹም እንደ ባለሙያም ፕሮቴክቲቭ ማቴሪያል ቢሟላልን ማለት አሁን እኛ ጋር ምንም ነገር የለንም፣ ምንም የተዘጋጀልን ነገር የለም መታዩ ነው እና ራሳችንን እንድንጠብቅ አንዳንድ ማቴሪያል ቢሟሉልን። ፐርሰናሊ ነው እየገዛንም ያለ ነው እና አንዳንድ ነገሮችን እንደ ጤና ጣቢያም እንደ መንግስት ቢያሟላልን የሚል ነገር አለ። አቅርቦት የግብአት አቅርቦት ችግር አለ። የግብአት አቅርቦት ችግርን ያው በሌለ የግብአት ነው እየተሰራ ያለው። እዚህም እንደምትመለከቱ አብዛኛው ሰው እየተጠቀመ ያለው ሰርጂካል ማስክ ነው። እንደ ባለሙያ ግን መጠቀም የሚገባን N95 የሚባል ማስክ ነበረ፣ ግን እሱ የለም። እንደ ሀገር ጥረት ነው እንረዳለን፣ እንደ ባለሙያ መንግስት ጋር ያለውንም ችግር። ነገር ግን መንግስት በተቻለ ርቀት ይህንን ሄዶ ለመፍታት ቢሞክር ከመንግስት የሚጠበቀው ያው ግብዓት የማቅረብ ሁኔታ ነው። ግብዓት የሚቀርብ ከሆነ ደግሞ የጤና ባለሙያው ያው በነገርኩሽ መሰረት ዝግጁ ነው። ስለዚህ መንግስት ያው አገሪቷ ያላትን ሪሶርስ ተጠቅሞ የተቻለውን እያደረገ ነው። ስለዚህ ግብዓቶች ከቀረቡ ይህንን ለመከላከል የጤና ባለሙያው ዝግጁ ነው ማለት ነው።
እኛ ተጋፍጠን ካልወጣን ማንንም ሰው ሊከተለንም አይችልም። እኛንን ቀድመን መውጣት ያለብን ክፉ ነገር ሲመጣ መሸሽ የለብንም። እኛንን ቀድመን መከላከልም ያለብን ማከምም ያለብን መስራትም ያለብን ከፈጣሪ በታች ዝሙም ይጣበቀው እኛን ነው። እና ለማንንም ሰው ምለው በተቻለን በመንችለው አቅም ማገልገል አለብን በሽታውንም ለመከላከል ከሀገራችንም እንዲወጣ ለማድረግ። የገበያ ቦታዎች ላይ ያለው ጭንቅንቅ ያለው መተፋፈግ ሰው ርቀቱን አለመጠበቁ ነገር አንዳንድ ትራንስፖርት ቦታዎች ላይ ካፌዎች የግብይት ቦታዎች ላይ ምናምን ያለው ነገር በፊት የነበረው ነው ማለት ምንም የተቀየረ ነገር የለም። የወጡ ፖሊሲዎች አሉ የወጡ መመሪያዎች አሉ የጤና ሚኒስቴር የሚያወጣው በየቀኑ መረጃ አለ ግን ያንን መረጃ ሰምቶ ተግባራዊ እየተደረገ አይደለም። መንግስትና የጤና ባለሙያ እንዲሁም የሃይማኖት አባቶች የሚሉትን መስማትና መተግበር ይተበቅበታል። ምክንያቱም የሚከፈለው ዋጋ የሚከፈለው መስዋዕትነት በጣም ከፍተኛ እንዳይሆን ያደርጋል። ቁጥሩን ለመቀነስ ከተፈለገ በዚህ መልኩ ህዝቡ የሚባለውን መስማት መተግበር ይተበቅበታል። በዚህ ሰዓት በጣም ልንተዛዘንና አንድነታችንን በከፍተኛ ሁኔታ ልናጠናክር የሚገባን ወቅት ስለሆነ ይሄንን ማድረግ ተገቢ ነው ላለን